ሰላም ጤና ይስጥልን። የዩቲዩብ ቻናል ተከታታዮቻችን በሙሉ በመላው ዓለም እንዲሁም በሀገር ውስጥ የምትገኙ ሰላማችሁ የበዛ እንደሆነ እንመኛለን። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማቸው ለተወካዮች ምክር ቤት ባቀረቡት ዓመታዊ ሪፖርት ማለት ነው በተጠየቁ ጥያቄዎች በመለሱት ምላሽና አንዳንድ ጉዳዮች ላይ አዳዲስ መረጃዎችን ይዘን መጥተናል። ከእነሱ ጋር በተያያዘ የምናቀርበው መረጃ አለ። ስለዚህ መረጃችን ትከታተሉ ዘንድ በአክብሮት እንጠይቃለን። ለቻናላችንም አዲስ ከሆናችሁ ቻናላችን ሰብስክራይብ በማድረግ አዳዲስ መረጃዎችንና እውነተኛ ትክክለኛ መረጃዎችን እንድታገኙ በአክብሮት እንጠይቃለን። እንግዲህ የዛሬው መረጃችን እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በፓርላማቸው ቀርበው የዓመታዊ ሪፖርታቸውን አቅርበዋል። ባቀረቡበትም ሰዓት የተለያዩ ጥያቄ ቀርበውላቸው ጥያቄውን መልሰዋል ማለት ነው። ከነዚህ ጥያቄዎች መካከል ብዙዎችን ያስደሰተው ብዙዎችን ትክክለኛ መልስ የተሰጠበትና ብዙዎችን ያላቀሰው ያው እንግዲህ ታውቁታላችሁ፣ ኢትዮጵያን ለእውነተኛ ብለን ነው የምንሰራው። እውነት እንግዲህ በተጠየቁት ጥያቄ ከመፈንቅለ መንግስቱ ጋር ከግድያዎች ጋር እንዲሁም ከተለያዩ የኢትዮጵያ ውስጥ ነጻነት ተሰጥቷቸው ግን ብዙ በደል እየፈጸሙ ካሉ ወንጀለኞች ጋር ከብዙ ነገሮች ጋር ተያይዞ ለተጠየቁት ጥያቄ ማለት ነው እኛ ለእውነት እንሰራለን፣ ለእውነት ብቻ ነው የምንሰራው፣ ለዚህም ደግሞ በእውነተኛውን ነገር ይዘን እንሄዳለን፣ እውነትም ያወጣናል፣ ለዚህም የኢትዮጵያ አምላክ ይረዳናል፣ አብረን እንሄዳለን። በኢትዮጵያ አንድነት ላይ የሚቃጡ አካላት ካሉ ብዕራችንን አስቀምጠን ጠመንጃችንን እናነሳለን ብለዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደዚህ ቀደም ሁሉ ዛሬም በኢትዮጵያ አንድነት የሚደራደሩ እንደማይደራደሩ ለሕዝብ ተወካዮች ምክር ቤት አሳውቀዋል ማለት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በክልልና በተያያዥ ጉዳዮች በመለሱት ማለት ነው በደቡብ ክልል የቀረበውን የክልልንውን ጥያቄ ተቀብለን እየተከታተልን ነው፣ ምላሹን ለመስጠት ጊዜ ይፈልጋል፣ ነገር ግን በጩኸት የሚሆን ነገር የለም፣ ለሁሉም ከኢትዮጵያ ሁለንተናዊ ጉዳይ ጋር ይያያዛል። ይህን የማይቀበል አካል ካለ ግን መንግስት ትዕግስቱ ስላለቀ በህጋዊ መንገድ እናስተካክለዋለን ብለዋል ማለት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አሁንም በተለይ በሶሻል ሚዲያ ላይ እያሰራጩ በበሬ ወለድ እና በተለያዩ በጣም ህዝብን በሚያባሉ ኑሯቸውን በአሜሪካ በተለያየ ዓለም ከኢትዮጵያ ውጭ የሆነ ኑሯቸውና ከኢትዮጵያ ውጭ የሆነ ፓስፖርት ይዘው ሀገራቸውን ጥለው ሂደው ግን ሀገርን ከውጭ ሆነው ሀገርን እያባሉ ላሉ የሶሻል ሚዲያ አክቲቪስት ተብዬዎች እንዲሁም ደግሞ ዝም ብሎ ማንኛውም ሰው እየተነሳ በሚለቀው ቪዲዮ ህዝቡ አምኖ መባላት እንደሌለበት እና እነዚህንም የሚያባሉትን የሶሻል ሚዲያ አክቲቪስት ተብዬዎች እንዲሁም በሶሻል ሚዲያ የሚያባሉ ሰዎችን በጣም አምርረው ተራግመዋል ማለት ነው። እንግዲህ ተመልካቾቻችን በዚህ በጣም ብዙዎቹ እንደምታውቁት በጣም የተናፈሰ ያልተረጋገጠ ትክክለኛ ያልሆነ ወሬ ይዘው እከሌ ዘረኛ ነው፣ እንደዚህ አድርጓል፣ ይሄ ተሹሟል፣ ይሄ ወርዷል፣ ይሄ እንትን ብሏል እያሉ ኢትዮጵያን ህዝቡ ቂም በቀል ራሱን በራሱ እንዳይተማመን እንደሚያደርጉ የታወቀ ነው። በዚህ ምክንያት እንግዲህ የኢትዮጵያ መንግስት ሶሻል ሚዲያን እና ኢንተርኔትን መዝጋቱ ይታወቃል ማለት ነው። በዚህ ምክንያት ኢትዮጵያ እንደሚታወቀው በቀን ከ4.5 ሚሊዮን ዶላር በላይ ታጣለች ማለት ነው። ይህ የሆነበት ምክንያት ምንድን ነው? በእነዚህ ሰዎች መርዛማ ቃላቶችና መርዛማ ነገሮችን በሚያሰራጩትና ህዝብን ለማባላት በሚያደርጉት ምክንያት ህዝብ እንዳይባላ ሲል መንግስት ይህን ነገር ያጠፋል፣ ኢንተርኔትን ያጠፋል ማለት ነው። ሲያጠፋም እንግዲህ ይህንን በእነሱ ምክንያት እናጣለን ማለት ነው። ከዚህም በሌላ ደግሞ ህዝብ ራስ በራሱ እንዲባላና ቂም በቀል እንዲሆን ያደርጋል ማለት ነው። እንግዲህ ውድ ተመልካቾቼ እነዚህ በሶሻል ሚዲያ የሚለቁት በዩቲዩብ እና በተለያዩ ሶሻል ሚዲያ የራሳቸውን ስራ እየሰሩ እንጂ ለህዝብ አዝነው እንዳልሆነ በዚሁ አጋጣሚ እኔም ልነግራችሁ ፈልጋለሁ ማለት ነው። ምንም አይነት ይሁን ማንኛውም ሰው ቁጭ ብሎ ዝም ብሎ የሚለፈልፈው
ወይም ደግሞ የሚያወራው እኔ ለእንትና ነኝ፣ እኔ ለኦሮሞ፣ እኔ የእንትን ተቆርቋሪ ነኝ፣ እኔ አማራ፣ እኔ የጉራጌ፣ እኔ የትግሬ ተቆርቋሪ ነኝ እያሉ ቁጭ ብለው በትንሽ የሞባይላቸው እየቀረጹ የሚልኩት ቪዲዮ እውነት እንዳይመስላቸው ለህዝብ ተቆርቁረው ሳይሆን በሚከፈላቸው ብር አለ ለራሳቸው ጥቅም ለራሳቸው ኑሮ ሲሉ ነው። እነሱ ሀገራቸውን ጠልተው ሂደው ሀገራቸውን ጠልተው በውጭ ሀገር ፓስፖርት ጠቅላይ ሚኒስትር ዶክተር አብይ እንዳሉት ያው እንግዲህ በውጭ ሀገር ፓስፖርት እየኖሩ ሀገራቸውን አንዴ ነቅለው ከድተው የሄዱ ሰዎች ግን በሰላም ሀገራቸውን ወደው የተቀመጡ ሰዎች የማባላት ትልቅ ዓላማ ስላላቸው ገንዘባቸውንም ለማግኘት በዛው ስራቸው ስለሆነ ምንም አይነት መታለል እንደሌለብን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የጠቀሱት ማለት ነው። ስለዚህ ህዝቡ ከዚህ መቆጠብ አለብን። እኛም የምትሰሙም አድማጮች ተመልካቾቼ ምንም አይነት ቢሆን ለእነዚህ ሰዎች ቦታ መስጠት የለብንም። ራሳችን የሚጠቅመንን ነገርና የሚጠቅሙንን ብቻ ፎሎ በማድረግ በመከተል የማይጠቅሙንን አሁኑኑ ገብተንም ቢሆን ድሌት ማድረግ እንችላለን። ምክንያቱም እነሱ የአእምሮ ሰላም ብቻ ነው እንጂ የሚያሳጡት ኑሮን አያስተካክሉም። ዘረኝነት፣ ስድብ፣ መጥፎ ቃልና በጣም አስቀያሚ የሆነ የዘር እልቂት ብቻ ነው ትርፋቸው። ስለዚህ ከነዚህ ሰዎች በመራቅ እነሱን ብሎክ በማድረግ ሰላማዊ የሆነ ኑሮ ከወንድም ከእህቶቻችሁ ጋር እንድትኖሩ እኔም ምክሬን በዚሁ አካፍላለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድም ዛሬ ሲሉት የዋሉት ይሄንን ነው። ስለዚህ እነዚህን ሰዎች ምንም ከምንም ተነስተው በማናቃቸው ሰዎች ቋንቋችን ስለወሩ ብቻ አምነናቸው መባላት እንደሌለብን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም አምርረውና አጥብቀው የተናገሩት ማለት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ በባለፈው ዕለት በጣም አሳዛኝ ሁኔታ ይታወቃል። የሆነም ሪፖርት ሰርቼለታለሁኝ አይታችሁት ከሆነ መለስ ብላችሁ ከቪዲዮ ማየት ትችላላችሁ። በኢትዮጵያ ውስጥ የተቃጣው መንግስታዊ ግልበጣ ከእሱ ጋር ተያይዞ ሰዎች ይሄ መንግስታዊ ግልበጣ ሊሆን ይችላል እንዴ? ምክንያቱም በክልል ደረጃ እንዴት ነው መንግስት ሊገለበጥ የሚችለው ተብሎ ተጠይቀው ነበረ። ለዚህም እንግዲህ ተቋማትን ያሰረ ባለስልጣናቶችን በአዲስ አበባ በባህር ዳር የገደለ ትልቅ ኦፕሬሽን ያለው እንደዚህ አይነት ኃይል መንግስታዊ ግልበጣ ሊባል ይችላል ብለው መልሳቸውን ሰጥተዋል ማለት ነው። ስለዚህ ከዚህም ጋር በተያያዘ ያው ብዙዎቹ እንግዲህ አሁን በተለይ የአሳምነው ጽጌ ድምፅ ከአማራ ብዙሃን መገናኛ ዳይሬክተር የስልክ ሪኮርድ ጋር ከወጣ በኋላ ብዙዎቹ እንግዲህ የእሱ ድምፅ ነው በተባለው ማለት ነው ብዙዎቹ አምነዋል። እንግዲህ ከዚህ ጋር በተያያዘም ያው የመንግስታዊ ግልበጣ ሙከራ መሆኑ ብዙዎቹ እያመኑት ከመምጣቱን ጋር ተያይዞ ዶክተር አብይ አህመድም እንደዚሁ መልሱን ትክክለኛ ነው ያሉ መልሱትን መልሳቸውን ለህዝብ ተወካዮች ምክር ቤት አቅርበዋል ማለት ነው። በሌላ በኩል ደግሞ ከስራ አጥነት ጋር በተያያዘ ነው እስከሚቀጥለው ዓመት መጨረሻ ድረስ ለ3 ሚሊዮን ዜጎች የስራ እድል ለመፍጠር እቅድ መያዙ ተገልጿል። አዲስ አበባ ላይ በርካታ ፕሮጀክቶች ይተገበራሉ። ይህም የከተማዋን የስራ አጥ ቁጥር ለመቅረፍ ያግዛል ተብሏል። እስካሁን ያለው የቀጣሪነት ንጽጽር ከመቶ 10% ነው። ስለዚህ ከዚህ ውስጥ የመንግስት ድርሻ 40% ወይም 40% ሲሆን የግሉን ዘርፍ የመቅጠር ሚና ማሳደግ እንደሚገባም ከዚሁ ጋር ተያይዞ ተጠቅሷል ማለት ነው። ስለዚህ ውድ ተመልካቾቼ ለዛሬ ያለኝ አጠር ያለ መረጃ ይሄን ይመስላል። ቻናሌን ሰብስክራይብ በማድረግ በጣም ጥሩ ጥሩ ጠቃሚ መረጃዎችን ወደ እናንተ እንደማቀርብላችሁ ቃል እገባላችኋለሁ ማለት ነው። ስለዚህ ቻናሌን ሰብስክራይብ አድርጉ። በሚቀጥሉት አዳዲስ መረጃዎች ተመልሰን እንመጣለን። እስከዛው ሰላም ሁኑልን። በሀገር ውስጥ የምትገኙ እንዲሁም በሀገር ውጭ የምትኖሩ ውድ ኢትዮጵያውያን በሙሉ ሰላማቸው የበዛ እንደሆነ እንመኛለን። ቻው፣ ሰላም ሁኑልን።